ወንድሞችና እህቶች እንደምንሰነበታችሁ። ይህ የተለመደው የድምጻችን ይሰማ ዓለም አቀፍ بالله من الشيطان الرجيم. يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين. واعلموا أن فيكم رسول الله لو يطيعكم في كثير من الأمر لعنتم ولكن الله حبب إليكم الإيمان وزينه في قلوبكم وكره إليكم الكفر والفسوق والعصيان أولئك هم الراشدون. فضلا من الله ونعمة والله عليم حكيم. وإن طائفتان من المؤمنين اقتتلوا فأصلحوا بينهما فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله فإن فاءت فأصلحوا بينهما بالعدل وأقسطوا إن الله يحب المقسطين. إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون. يا أيها الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء عسى أن يكن خيرا منهم ولا تلمزوا أنفسكم ولا تنابزوا بالألقاب بئس الاسم الفسوق بعد الإيمان ومن لم يتب فأولئك هم الظالمون. يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم. يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير. قديم تقدامي علماء الشيخ سعيد أحمد مصطفى بولتنيا درجة الشيخ محمد زين زاهر الدين بسوستنيا درجة الشيخ علي محمد إبراهيم يسب سبا لمن أسفل لغا يسب سبا وسط ات من اللي هوني شلال لمن ببالتوك بلاتشو لما تاسبو وندموشنا اهتوش اباتوشنا اناتوش እንደምታውቁት የዚህ ፕሮግራም አዘጋጅ የሆነው ዓለም አቀፍ የድምጻችን ይሰማ መድረክ ሽፈራው በኩል ወደ ሳውዝ አፍሪካ የተላከው ቡድንና እነሱም በድሬ ተባለውን አካል ጋር ግንኙነት አድርገዋል። ስለሆነም የተያዘው ሁኔታ አደጋ ሊያመጣ ይችላል ሲባልና የተመረጡት የዘጠኝ ሰዎች ስም ዝርዝር ከውስጥ አዋቂዎች ሲነገረን ይህ ሴራ የኢትዮጵያ ሙስሊሞችን ለመከፋፈል የታቀደ መሆኑን በጊዜው ስም ሳንጠራ ለህዝቡ አሳውቀናል። የአካል ያው የተሰጠን ስሞች ሳይቀየሩ ማለት ነው። ከጥቂት ወራት በፊት የመሄድ ፍላጎታቸውን ሲያሳውቁ በድጋሜ ስማቸውን በዚህ መድረክ አሳወቅን። ከዚህ ድርጊታቸውም
እንዲታቀቡ የሚቻለንን አድርገናል። ለዑለሞች ያሳውቀናል። ዑለሞችም የራሳቸውን ግንኙነት ከሚመለከተው አካል ጋር ፈጥረው በመገናኘት ኃላፊነታቸውን ተወጥተዋል። አሁን በዚህ ሁኔታ ዝርዝር ውስጥ ከገባሁ በጣም የእናንተን የአድማጮችንና የተከበሩ እንግዶቻችንን ጊዜ እንዳላጠፋ ከዛሬው ስብሰባ ምን ይጠበቃል፣ ለምን አስፈለገ ወደሚለው አተኩራለሁ። ስብሰባው ያስፈለገው በተለይም በዚህ መድረክ የሆነበት ምክንያት መድረኩ በድምጻችን ይሰማ እንቅስቃሴ ላይ ግልጽ የሆነ ሚና ሲጫወት የነበረ ሲሆን አሁንም በኮሚኒቲዎች መካከል አለመግባባት ከትግሉ በላይ የተደበቀ ጉዳይ ባለመኖሩ አስፈላጊው መፍትሄ በአደባባይ እንዲነገር ነው። ቁጥር አንድ፣ መንግስት የኢትዮጵያ ሙስሊሞችን ጥያቄ በጥቂት ተንኮለኞች ወይም ኮሚኒቲዎች ውስጥ እየገባ ያለውን የከፋፍለህ ግዛ እቅድ ማምከን ስላለበት ነው። ይህ ማለት ደግሞ የአሰራር ሚስጥር የለም ማለት አይደለም። በሚስጥር መጠበቅ ያለበት ይጠበቃል። ይሁንና አሁን ያለው ሁኔታ የሚስጥርነት ደረጃውን ስለለቀቀ ነው። ሁለተኛ፣ ይህ ጉዳይ አሁን የተፈጠረ ሳይሆን ለብዙ ወራቶች የወያኔ ኢህአዴግ ተንኮል በግልጽ እንዲመታና የዲያስፖራ ሙስሊሞች አንድ መሆናችንን የምናስመሰክርበት በመሆኑ ነው። ሶስተኛ፣ በዚሁ ጉዳይ ላይ የሚመለከታቸው አካላት እዚህ መድረክ ላይ መጥተው ለህዝብ ከተናገሩ በኋላ ወደ ተግባር እንዲቀይሩት ይደረግ ዘንድ ቃል እንዲገቡልን ነው። ማለት የዛሬ ተጋባዦች ማለት ነው። አራተኛ፣ በሰሜን አሜሪካ፣ ካናዳ፣ በአውሮፓ፣ በአውስትራሊያ፣ በአፍሪካና በመካከለኛው ምስራቅ ጉዳዩ የሚመለከታቸው አካላት የወደፊት የአሰራራቸው ላይ ልዩነት ሳይኖር በጋራ በዑለሞች መሪነት ከዛ ውጭ ደግሞ በተለይ በኢትዮጵያ ሙስሊሞች የመብት ጥያቄ ላይ መደራደርም ሆነ ያገባኛል የሚለው ጥያቄ በኢትዮጵያ ውስጥ የሚገኘውን የትግል አቅጣጫ እንዳያስቀይር እደግመዋለሁ፣ በኢትዮጵያ ውስጥ የሚገኘውን የትግል አቅጣጫ እንዳያስቀይር በጋራ ዑለሞችና የድርጅት መሪዎች በተገኙበት የጋራ ሰነድ እንዲፈረም ነው ወይም እንዲፈራረሙ ለማድረግ ነው። ይህ የጋራ ሰነድ በእድሜ ተቀዳሚ በሆኑት በአባታችን በሐጂ መሐመድ ሰዒድ መኖሪያ ሀገር ቶሮንቶ ታዋቂ የዑለማ ተጠሪዎች፣ የሙስሊም ኮሚኒቲ መሪዎች በተገኙበት የጋራ አሰራር ሰነድ እንዲፈረም ይህ መድረክ ጥሪ ያደርጋል። ኢትዮጵያ ውስጥ በሚደረገው እንቅስቃሴ ያገባኛል ብሎ በመከፋፈል የራሱን አካሄድ ይዞ እንዳይሄድ በዲያስፖራ ያለው ሙስሊም ሳይከፋፈል አንድ መሆኑን በሚያሳይ ደረጃ ዑለሞችን መሀል አስገብቶ በመመካከር ሊሰራ የሚያስችልበትን አካሄድ በዛሬው ምሽት በአላህ ፍቃድ ወደ ውጤት የምናደርስበት ሁኔታ ይኖራል ብዬ አስባለሁ። ለሚመለከታቸው አካላት በአጠቃላይ እኔው ራሴ ቴሌፎን እየደወልኩ አነጋግሬያቸዋለሁ። ኔጌቲቭ የሆነ መልስ የሰጠኝ የለም። በየትኛውም መልኩ ግን ትግሉ ይቀጥላል። ጉዳዩን ለዑለሞቻችን እናስረክባለን። ከዛ በኋላ የእነሱ ውሳኔ እንጠብቃለን። እኛ ደግሞ የእነሱን ትዕዛዝ እንጠብቃለን። አላህ ይስጥልኝ። ወደ መጀመሪያው እንግዳዬ ልሂድ። ወደ ሰይድ አህመድ ሙስጠፋ እንሻ አላህ ካሉ بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين أجمعين وبعد فكر ميا كياك تاچاو يغباچو هو اندمو چاچن ناتو چاچن فزي جيغا ساسابينا انغبغابي وانا قدائي لأي لما مكاكر አስባችሁ በመጠራራትና በመሰባሰባችሁ አላህ ስም ላመሰግናችሁ ወዳለሁኝ። አላህ ሱብሃነሁ ወተዓላ ያው ሙስሊሞች እንዲህ አይነት አሳሳቢ ጉዳዮች ላይ ምንም ያህል አዋቂ ቢሆን በተናጠል አንድ ሰው መወሰኑን ያውቃለሁ ማለት እንደሌለብን
ብዙ ንሱሶች መጥተዋል። ነብዩ አለይሂ ሰላቱ ወሰላም እንደሚታወቀው በቀጥታ የአላህ መመሪያ ጧት ማታ እየደረሳቸው በሳቸው ደረጃ እንኳን ሳይቀር ወሻውርሁን ፊል አምር ተከታዮችን በአሳሳቢ ጉዳዮች አማክራቸው። فإذا عزمت فتوكل على الله اما كرهن يسوچن حساب توسرك بوالا ياواطال يميلون اقوام واسديه بجتا لاي تمكته تكتلالخ نو يالاچو انجي انت بقونهنا كانت بلاي مانم سو سلالله راس هوسن على لاچوم بساچو درجه انكو مالتر فليلهم بوتا وامرهم شورى بينهم يلال يمؤمنوچ گدائي مفصمو بمكاكلاچو وبمكاكرنا بمغبابات نو يلال سلازم مسلموچ منم يالاواقي بيهونو بتناطل بتليه امتون گدائي بمملكت گدائي لاي عندي سو تنستو بزفقر زملو مهد اندللبت نو الله سبحانه وتعالى بتدغاغامي يمينغرنا يميمكرن رسولم እንደዛው ነው አለይሂ ሰላቱ ወሰለም በቃልም በተግባርም በማንኛውም ማጋጣሚ በተለይ ከበድ ያለና በኡመቱ ላይ አሳሳቢ ነገር በሚከሰትበት ጊዜ ያማክሯቸው ነበር። በወንዶች ብቻ ሳይሆን ሴቶችንም ጭምር ያማክሯቸው ነበር። ለምሳሌ በሁዴቢያ ዘመቻ በጣም ፈታኝ የሆነ ነገር ሲያጋጥማቸው ጥላቶቻቸው ጋር ድርድር በሚያረጉበት ጊዜ የሆነ ውሳኔ ሰጡ ለተከታዮቻቸው። ለተከታዮች ደግሞ የተሰጠው ውሳኔ በጣም ከባድና ፈታኝ ነበር። ያልተጠበቀ ነገር ስለነበረ እሳቸው ርቆ አሳቢ ከመሆናቸው የተነሳ የተሻለው አማራጭ ሆነው ብለው ሲሰጡ በሌሎቹ እይታ ግን በጣም ከባድ ሆነባቸው ለመዋጥ አቃታቸው። እዛ ጊዜ ሲያንገራግሩ ነብዩ አለይሂ ሰላቱ ወሰለም ተበሳጩና ወደ ቁባ ወደ ኸይማ ገቡ። ማለት ወደ ድንኳናቸው ባለቤታቸው ሙሰለማ ጋር ገቡና ሀለከል ሙስሊሙን አሉ። በጣም ተበሳጭተው ሙስሊሞች እኮ ለጥፋት እየተዳረጉ ነው አሏቸው። ምን ነው ሲሏቸው እኔ ተዛ ሰጠዋቸው ያ በጌታ መመሪያ መሰረት መሆን ያለበትን ነገር እኛ በዚህ ጉዞ ያው መካ መግባት አንችልም ዑምራችንን ልንወጣ አልቻልንምና አሁን ተስማምተናል በሚቀጥለው አመት መልሰን በዚህ ወር መተን ዑምራችንን እናረጋለን። አሁን ግን ተገባን ለሁላችንም ጎጅ ስለሚሆን በዚህ ተስማምቻለሁ ጥላቶቼ ጋርና በቃ ይዛችኋቸው የመጣችሁ እንሰሳዎች እዚሁ አላችሁበት ረዱና ቁርባናችሁን እንመለስላችሁ። ሁሉም ደስተኛና ፈቃደኛ ሆነው አልታዩም ወደ ኋላ ሲረግጡ አየኋቸው። ይሄን ደግሞ የኔን ትዛዝ አንቀበልም ማለት የአላህን ፍቃድ አንቀበልም እንደማለት ነውና በጣም አስደን የከባድ ነገር አጋጠመኝ ሲሏቸው የዛ ጊዜ ባለቤታቸው ኡሙ ሰለማ ምን አሉ? ሰዎቹ የሰጧቸውን ትዛዝ በቀጥታ ቶሎ እንዲፈጽሙ ይፈልጋሉ አሏቸው። አሁን እንግዲያውስ አሁን ተመልሰው ሄደው እንደዚህ ስሩ ብያችኋለሁ እኮ ብለው ቃል አትናገሩ አሉ። ቃል ሳይሆን ፊት ለፊታቸው ሄዱና እርሰው የራሰውን ቁርባን ግመሎቹን ዝም ብለው ይረዱ። ከዛ ደግሞ የሚላጨውን ሰው ይጥሩና ራሰውትን ይላጩ። ያኔ እነሱ ቁርጥ መሆኑን ስለሚያውቁት ተዛዙን ይፈጽማሉ ብለው መከሯቸው ማለት ነው። በዛ መሰረት ወጣው ፊት ለፊት ግመላቸውን ሲያርዱ ሲያዋቸውና ራሳቸውን ሲላጩ ወዳውኑ በሽቅድምድሚያ ያ የተባለውን ነገር ፈጸሙት ይላል። ያመን እነሱ መጀመሪያም ነብዩን ለማመጽ ፈልገው ሳይሆን ተስፋ ስላልቆረጡ የተሻለ ሌላ የተሻለ አማራጭ መጣ ይሆናል በድርድር ብለው ተጽኖ ለማሳረፍ እንጂ እንብ ለማለት አይደለም። አሁን ግን ነብዩ ታረዱ በኋላ ድርድር እንደሌለ ቁርጡን ሲያውቁት ወዳውኑ ያን ነገር ፈጸሙ። ይሄም ያሳየን ምንድነው ነብዩ አለይሂ ሰላቱ ወሰለም ወንድም ሆነ ሴት ማንኛውንም ሰው ያማክሩ እንደነበረ በሳቸው ደረጃ ነው የሚያሳየው። ተማክሮ የሰሩት ነገር ሁልጊዜ ውጤታማ ይሆናል። ጉዳት ቢመጣ እንኳን አንተን እንዲያረከኝ አንተን እንዲያረከኝ ብሎ መጓተትና ያው መጋጨት እንዳይከተል ያደርገዋል። በቃ ተወያይተንበት አመነንበት አድርገናል አላህ ያለው ይሆናል የሚል አንድነትን የሚጠብቅ ሴት ነው ማለት ነው።
ለዚህ እንግዲህ መማከር በዚህ ይጥቀማል ነው። በዚህ መሰረት ቀደም ሲል የተጠቀሱት ወንድሞቻችን ያው በዚህ ዓላማ ላይ ወደ ሀገር ለመሄድ ያስበዋል የሚል ነገር በመንሰማ ጊዜ እኛ ቢያንስ ያማክሩናል ብለን በጉጉስን ተጠብቃቸው ነበር። ወቅቱ እየመሸ ሲመጣ እንደገና ከኛው አካባቢ የሆኑ ወንድሞች ጠየቋቸው። እነዚህ ሰዎች ዝም ብለው መሄዳቸው ነው ማለት ነው በሚል ስጋት ቢያንስ እንኳን አትነግሩንም እንደ አታማክሩንም እንደ ብሎ ሲጠይቋቸው እነማን ነው ምናማክረው በሚሏቸው ጊዜ ለምሳሌ ያው በቅርብ የሚያቋቸው ነገሌን ነገሌን እንኳን መንገር አለባችሁ ሲሉ ይሽ እንግዳውስ ንገሯቸው እናኛ አቋማችንን እንገልጻለን ለምን እንደምንሄድ እናስረዳለን እነሱም ደግሞ ሐሳባቸውን ሊሰጡ ይችላሉ የሚል ያው በመጠኑም ቢሆን ፍቃደኝነት ስላሳዩ ተገናኘን ማለት ነው። ተነሱ ማከለ ያው አንድ ግለሰብ ነው ተወካይ ነኝ ብሎ ያናገረን እኛም ደግሞ በተቻለ መጠን በዛ አጋጣሚ የተሰማንን ነገር የኡመቱ ጉዳይ ስለሆነ እነሱሁን ብለው እንኳን ባይጠሩንና ባያማክሩንም ይሄ ነገር በጣም አደገኛ ነው እናንተ ምናልባት በጥሩ ጎኑ አይታችሁት ከሆነ አናቅም እኛ ግን ይሄ ነገር በጣም የተለያዩ ስጋቶችን የሚያስከትል ነውና ጥንቃቄ ሊደረግ ይገባል። መጀመሪያ ማንን ወክለን ነው የምንሄደው? ስንሄድስ ደግሞ ቅድመ ሁኔታ ያስፈልግም ወይ? ማንን ነው የምናናግረው? በምን መሰረት ላይ ነው የምንወያየው? እዛ ያሉት ባለ ጉዳዮቹ ፍዳቸውን እያዩ ያሉት እስረኞቹ ደግሞ ፈቃደኞች ናቸው ወይ? ተጠይቀዋል ወይ? የሚሉ ጥያቄዎችን አንስተን ያው የተለያዩ ቃላቶችን ተተለዋወጥን በኋላ እነሱ ያው መሄዳቸው እንደማይቀር ኮስተር ብለው በሚያስረዱን ጊዜ እኛ ደግሞ ያው ኋላ እንዲህ ባንል ባናረግ ኑሮ ከማለት በቃ የሚሰማንን መናገር አለብን ብለን ያለንን ስጋት ገልጠንላቸው አስጠንቅቀናቸዋል መክረናቸዋል በተቻለ መጠን ማለት ነው። በዛው መሰረት ያው ሄዱ። እኛ ስጋታችን ወትሮውንም ይሄ ያልተሳካ ሙከራ እንዳይሆን ነበር። አሁን እየተነገረ ያለው ያው የተፈራው ሁኔታ እንደመጣ ነው። ስለዚህ ሰው ይሳሳታል። ምናልባት እነሱም ይሄን ነገር ለኸይር ብለው አስበውት ከሆነ ሰው ያሰበው ነገር ሁሉ አይሳካለትም። ግን ካሁን ከተገኘው ውጤት ልንማር ይገባል ነው አሁን ዋናው ነገር። አሁን ቀደም በሰፊው ብንመካከርና እንትን ብንል ከዚህ በተሻለ ሁኔታ በወጣን ነበር። ያ አላሁን ያለው አይቀርም ሄደዋል። ሄደው ደግሞ የሄዱበትን ዓላማ ግልጥ ማድረግ ነበረባቸው። መጀመሪያም ባይነገር እንኳን ሲመለሱ ቢያንስ የተገኘውን ውጤትና ያጋጠማቸውን ችግር ማጋጥሞ ከሆነ ይህ ነው ተብሎ በግልጽ መነገር ነበረ የሚጠበቀው። እስካሁን አልሰማንም በግልጽ የተነገረ ነገር። ለማንኛውም ወደ ኋላ ተመልሶ መወቃቀስ ሳይሆን አሁን ይሄ ሁኔታ ወደ ባሰ ችግር እንዳይወስደንና ሙስሊሞችን የማከፋፈል ሁኔታ እንዳያስከትል ነው የምንሰጋው ያለው። ስለዚህ አሁን ያው እዛ አካባቢ ያሉ ወንድሞች አፌ መካፈትና ያው እንካ ሰላምቴ የመወዛገብ ሁኔታ እየታዩ ነው ያሉትና እነዚህ ነገሮች ደግሞ ለዛኛው ክፍል ምናልባት የተመኘውን ማሳካት እንዳይሆን ብለን እንሰጋለን። እኛን በተቻለ መጠን በግቢም ሆነ በውጭ ያሉትን ሙስሊሞች የመከፋፈል ስራ እየተሰራ ነው ያለው። ያ ነገር ደግሞ እነሱ ቢሰሩብን አንሶ እኛ ራሳችን ደግሞ ራሳችንን በራሳችን ለመጉዳት የመከፋፈሉ ሁኔታ እንደዚህ ልናስተናግደው አይገባም። እነዚህ ሰዎች ደዋል ሞክረዋል ያው ካልተሳካም አልተሳካም ለወደፊት ግን የዛ አይነት ስተት እንዳይደገምና አሁንም ያለው ቅሬታ እንዲከስም መስራት አለብን። በዚህ መሰረት ላይ እነዚህ ወንድሞቻችን አሁንም ምናልባት ፍቃደኛ ከሆኑ ያጋጠማቸውን ተጨባጭ ሁኔታ ባጭሩም ቢያስረዱን ጥሩ ነው። ሰው ዝም ብሎ በሽፍኑ በዳበሳ በመናልባት ከምንነጋገር እንዳውም ቀድመው እነሱ ቢገኙና ቢነግሩን ነበር ጥሩ በውቀት ላይ ሆነን እንድንነጋገር ማለት ነው። እና ያለው ሁኔታ መሰረታዊ ጉዳዮችን እንኳን ቢሆን እንደዚህ እንደዚህ ተደረገ እንደ አይነት መልስ ተገኘ ከገለ ጋር ተገናኘን
ወደፊትም ደግሞ በዚህ ደረጃ ነው ያለነው የሚባለው ነገር ቢገኝ ኑሮ አሁንም ሐሳባችንን ልንጨምር እንችል ነበር። አሁን ግን ይሄ ያለመተማመኑና የስጋቱ ሁኔታ እያንዣበበ ስለመጣ ምናልባት ገና ወደፊት ይሆናል አይሆንም በሚለው ነገር ስንጠብቅ ይችን ያለችን ደግሞ አንድነታችንን የመሸርሸርና የመዳከም ሁኔታ እንዳያስከትልብን አሁንም ጥንቃቄ ማድረግ ያስፈልጋል ነው በጥቅሉ እኛ ልንለው የምንፈልገው ማለት ነው። ስለዚህ ያለፈው ሁኔታ ትምህርት ይሆነንና ታሁን በኋላ በጋራ ጉዳያችን የጋራ አቋም መያዝ አለብን። በተናጠል እኔ የመሰለኝን ዝም ብዬ ማድረግና ኋላ ችግር ላይ ወድቄ ሌሎችንም ይዞ መሞት ስለሌለብኝ እኔም የተሰማኝን እንደ ሐሳብ ማቅረብ ይችላልሁኝ ሌላውም እንደዛው። ግን በቀጥታ እንደ ይሄ አቋም ነው ብሎ በተናጠል መሄዱ ችግር ነውና የሚያስከትለው እኛን አለመተማመን፣ መከፋፈል፣ ጉዳዩን ደግሞ ፈር እንዲለቅ ማድረግ ስለሚያስከትል ለወደፊት ቢያንስ ሁላችንም አንድ ነገር በሚነጣ ጊዜ ተወያይተንበት ባመዛኝ የተማመንበትና ይሁን ያልነውን ነገር እንዲሆን ብንስማማ ይሄ በጣም ጥሩ ነገር ነው ብዬ ነው የማምነው እኔ በበኩሌ ማለት ነው። እና ከዛም አልፎ በሰነድም ደረጃ ቢያዝ ይሄ ስርዓት ነው ራሱ ሙስሊም የማንም ሰው የግል ጥሪት አይደለም። እስላም ሁሉም ሙስሊም መብት አለው። ግን ሁሉም ሙስሊም ደግሞ በተናጠል በእስላም ላይ ዝም ብሎ ይበጀኛል የሚለውን ነገር ሁሉ እየሰራ ችግር ሊያመጣ አይገባምና ለወደፊት በዚህ ጉዳይ ያገባዋል ማንኛውም ሙስሊም የኢትዮጵያውያን ጉዳይ ከሆነ ኢትዮጵያውያን የሆነ ሙስሊም ሁሉ ይመለከተዋል፣ ትንሹም ትልቁም ወንዱም ሴቱም። ግን ያንን የሚያቀርበውን ሐሳብ ለቤቱ አቅርቦ በግልጽ ተወያይተንበት ይሁን ብለን የተስማማነው ነገር ላይ በጋራ ብንንቀሳቀስ የበለጠ ውጤታማ ሊሆን ይችላልና ለሁላችንም ስለሚጠቅም ይህ ሐሳብ በመሰረቱ ጥሩ ነው ነው። በአፈጻጸም ያው በዝርዝር ወደፊት ያው መልክ ማስያዝ ያው የምሁሮቹ ድርሻ ይሆናል። በአጠቃላይ ግን በተቻለ መጠን አንድነታችንን ማክበራችን ይጠቅመናል። ያለፈው ጅምር ነው። ይሄ ትንሽ ነገር ነው፣ ስህተት ነው። ይህንን ልንደጋግመውና ልናሰፋው አይገባም። አሁንም ችግሩን አርመን ለመግባባትና ለወደፊት የተቀናጀ እንቅስቃሴ ለማድረግ ብንዘጋጅ በጣም ጥሩ ነው። እና ሸይጣን ትንሽ ክፍተት ካገኘ እንደዚህ ነው ቀዳይሰ ሸይጣኑ ምን ያውደው الناس አለ ረሱል አለይሂ ሰላቱ ወሰለም። ሰይጣን እስከዛሬ በቀጥታ ሰዎች አመልኩት ነበር በጃሂልያ ጊዜ። አሁን ግን እስላም ተተንሰራፋ በኋላ በቀጥታ እሱን የሚያመልክ ሰው ጅል እንደሌለ ተስፋ ቆርጧል። ወላኪን ጦሚአ ፍተህሪሽ አሉ። ግን ሙስሊሞችን እስበርሳቸው በማናቆርና በማጣላት ዓላማውን እንደሚያሳካ አሁንም ተስፋ አለው ብለው ነበር። አሁንም እየተሰራ ያለው ይሄ ሁኔታ ነው በአለም እስላም በአጠቃላይ ማለት ነው። ሙስሊሞቹ ሁላቸውም ዲኑን እንወዳለን ይላሉ፣ ለእስላም እንሰራለን እናስባለን ይላሉ። ግን ሰይጣን በቀላሉ ይበታትነናል በእያለንበት የተለያዩ የሰው ሰይጣናትንም ይልክብናል። በዛ ሁኔታ ነው እንግዲህ እንደዚህ እየተፈረካከስና እየተዳከምን ልንመጣ የቻልነው። እና አሁንም ይሄንን የሰይጣንን መስኮት መክፈት ሊበቃን ይገባል። እሱን በጥንቃቄ የክፍተት ተሰጠነው በአጠቃላይ ሁላችንንም ስለሚያጠፋን መመካከርና መተባበር ይኖርብናል። እና ያለፈው አልፏል። አሁን ለሚመጣው ግን ሁላችንም በአንድ ልቦና ተማምነን ተመካክረን ተከባብረን በሄርን ቁጥር ነው ጥሩ ውጤት ልናመጣ የምንችለው ማለት ነው። አንድነት ኃይል ነው የሚባለው ነገር በዓለም አቀፍ ሰዎች የሚስማሙበት መርህ ነው። ግን በምን ዓላማ ላይ አንድንሁን የሚለው ጥያቄ ሲመጣ ነው ሰዎች ልዩነት የሚመጣባቸው ማለት ነው። hatta ሸይጣን እንኳን አንድነት ኃይል ነው ያለው የሚለውን ያምንበታል። ስለዚህ ያስተባብራል ሰዎችን ማን ነው ለርኩስ ዓላማው። ማንኛውም ሹዒ ቢሆን ጌታ የለም የሚለውም አንድነት ኃይል ነው የሚለውን ያምንበታል። ሺዓም ቢሆን ያምንበታል። መጁሲም ቢሆን ይሁዲም ቢሆን ነስራኒም ቢሆን አንድነት ኃይል ነው የሚለው በዓለም ላይ ሰዎች የሚስማሙበት መርህ ነው። ግን በምን ዓላማ ላይ አንድንሁን የሚለው ሲመጣ ነው ልዩነት የሚመጣው ማለት ነው። እኛ ሙስሊሞች ነን፣ በእስላም ላይ ነው አንድ መሆን ያለብን።
እና እስላም ሁላችንንም ሊዲያኝን ይገባል። እስላም የጋራ ዲናችን ነው፣ ከጌታችን የመጣ መርህ ነው። ለማንም ለምንም ብሎ አያደላም። ስለዚህ ሁሉም ለሱ ታማኝና ታዛዥ መሆን አለበት። በዑለሞቻችን በአሽማግሎቻችን አማካይነት ያለው ሁኔታ አጀንዳውን ግልጽ አድርገን አስቀምጠን ልንሰራው የምንፈልገውን ነገር በአመዛኝ ይሄ ይሻላል የተባለው በሸሪዓ የተደገፈውን አቋም ይዘን መጓዝ መቻል አለብን። የግል ስሜታችንን ይዘን የምንሄድ ከሆነ እኔም የበኩሌን ያም የበኩሉን እየተበታተን ሁላችንም ያው የሰይጣን ሰለባ ስለምንሆን ይህን ነገር በጣም ሁላችንም ልናስብበትና እጅግ ልንጨነቅለት የሚገባ ነገር ነው። እና ያለፈው ያጋጣሚ ስተትም ቢሆን ሰው እስከሆነ ድረስ ሰው ወትሮ ሚሳሳታል። ሰው ሆኖ ሲያበቃ ሳይሳሳት ከቀረ ነው የሚያስገርመው። ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን። የሰው ልጆች ሁሉ ስተተኞች ናቸው፣ ከስተተኞች የሚሻሉት አመላለስ የሚያውቁት ናቸው ብለዋል ረሱል አለይሂ ሰላም። ስለዚህ ተሳስቶ መመለስ ነውር አይደለም፣ ግን በስተቴ ላይ እስከ መጨረሻ እቀጥላለሁኝ ማለት ችግር ነው። ስለዚህ ግትርነት ሳይኖር አሁንም እኔ ከወንድሞቼ ከወገኖቼ የተለየ አቋም የለኝም፣ ከሸሪዓም ውጭ አላማ የለኝም። እኔ ሐቁን ሁሉም ተመካክሮ የታመነበትን ነገር እሰራለሁኝ፣ በዛ መሰረት እስማማለሁኝ ካል ማንም አሸናፊም ተቸናፊም የለም። አሸናፊው ሐቅ ነው፣ ተቸናፊው ሰይጣን ይሆናል ማለት ነው። እና በዚህ መልክ ሙስሊም የሆነ ሰው እኔ ለመስማማት የሚያዳግት ነገር አይመስለኝምና ሁላችንም ሁሉ ወደ አቅላችን ተመልሰን አጉል ደራና አተካራውን ትተን ሁሉም ወደ ሐቁ ቢመጣ ታሁም ቀደም ብዙ የሚያስጸጽትና የሚያስነድም ከባድ ችግር አልተከሰተም። ግን በዚህ መልክ ተዋልን ታደር በጣም ከባድ ነገር ሊያስከትል ስለሚችል በቀላሉ ይህን ስተታረመን ወደፊት የጋራ እስላማዊ ጉዟችንን መቀጠል አለብን የሚለውን መልእክት ነው ለማስተላለፍ የምወደው። እና ነብዩ አለይሂ ሰላቱ ወሰለም ፈሳዱ ዳቲል በይኒ ሂ አልሐሊቃ አሉ። ሰዎች በመካከላቸው የሚያሻክር ነገር ማምጣታቸው ይሄ ሐሊቅ ነው፣ ላጭታ ነው አሉ። ላ አቁሉ ተህሊቁ ሻዕር አሉ። ላጭታ ነው ስል ጠጉርን ይመልጣል ማለት አይደለም። በል ኢንሃ ተህሊቁል ዲን፣ ዲንን ይላጫል። ሰው ይሰግዳል፣ ይጾማል፣ ጌታውን ይገዛል፣ ይዘክራል። ግን ወንድሞችን የሚያስቀይም ወገኖችን የሚጎዳ ነገር ካመጣና ቅራኔ ተፈጠረ ያ የሚሰራው ዒባዳ ሁሉ ልክ ጠጉር ተላጭቶ እንደሚወድቅ ተላው ላይ ተገልፎ ይጠፋል በማለት አስጠንቅቀዋል ማለት ነው። ስለዚህ የግል ዒባዳችንንም የሚያሳጣ ነገር ነው የሚሆነው። እና በመካከላችን የሚያሻክር ነገር በሚፈጠርበት ጊዜ ያን ነገር ቶሎ ብለን ልንታደገውና መፍትሄ ልንሰጠው ይገባል። አልበለዚያ ግን ሁላችንም የጥፋቱ ሰለባ ልንሆን እንችላለን። እና ይሄ ደግሞ የሚመጣው በመመካከርና በመግባባት ነው። አዲኑ ነሲሃ እንዳሉት ነብዩ አለይሂ ሰላቱ ወሰለም ዲን ማለት የዲን እምብርቱና መሰረቱ መመካከር ነው። ሊመን ያ ረሱላህ ማን ለማን ነው የሚመክረው ሲሏቸው ሊላህ ወሊረሱሊህ ወሊኪታቢህ ወሊአይመቲል ሙስሊሚን ወአመቲሂም አሉ። እና መመካከር የሚባለው ነገር በእስላም ትልቅ ቦታ ያለው ነገር ነው፣ ዲን ነው አሉ ራሱ። እና መመካከር ከሌለት ከዲን ውጭ ሆን ማለት ነው። ስለዚህ ለአመቲል ሙስሊሚን ትልቅ ነው ትንሽ ነው የለም፣ ትንሹም ለትልቁም ትልቁም ለትንሹ ሁሉም መመካከር መተባበር ሲያሳይ ነው የዲን የሚፋፋውና የሚበለጽገው ማለት ነው። መመካከር በጠፋና በከሰመ ቁጥር ሁላችንም ገለልተኝነትና ብቸኝነትን በመረጥን ቁጥር የዛ ጊዜ ሁላችን እንዲም እየከሰመ እንደሚሄድ ነው የሚያሳየው ማለት ነው። እና ቀድሞ ወንድማችን በመግቢያው የቀራቸውን አያቶች በሚገባ ብንረዳቸው ራሱ በቂ መመሪያ ነው የምናገኘው ማለት ነው። እና አላህ ሱብሓነሁ ወተዓላ በሱረቱል ሁጁራት ላይ መካሪመል አኽላቅ መሰረታዊ የሆኑ ነጥቦችን አስቀምጧል። ሙስሊሞችም ሰው እንደመሆናቸው ስተት ያጋጥማቸዋል፣ ግጭት ይፈጠርባቸዋል። ያኔ ምን ማድረግ እንዳለባቸው በግልጽ ቅድም በመግቢያው ላይ የተነበቡት አንቀጾች መፍቲውን ይነግሩናል ማለት ነው። ምን ይላል? ወኢን ጣኢፈታኒ ሚነል ሙእሚኒን ቅተተሉ፣ ከአማኞች ወገኖቻችሁ ሁለት ቡድኖች
ቢጋጩና ስበርሳቸው ወደ መጋደል የሚያመራ ነገር አቅጣጫ ቢይዙ ፈአስሊሁ በይነሁማ ይላል። ሌሎኞቹ ገለልተኛ ነን ምን አገባን ተዋቸው ይፋለሱ ብሎ ቁጭ ማለት አይገባም። እጁን አጣምሮ ወገን ላይ አንድ ግጭት ችግር ነገር ሲፈጠር አለመግባባት ሲነሳ ሌሎቹም ይሄ ጉዳያችን ነው ብለው ወዳው ፈጥነው በመدرس ማስታረቅና ማስማማት ስተትን ማረም ግዴታ ነው ይላል። ፈይን በغت احدياهما على الاخرى አንደኛው ቡድን ጉልበታ ላይ ብሎ በሌላው ላይ ድንበር አልፋለሁ ይብሎ ቢቃጣና ቢንደረደር فقاتل التي تبغي حتى تفيء الى امر الله ይችን ጉልበታ አለኝ የምትለውን አመፀኛዋን ክፍል እናንተ በተባበረክ እንዳችሁ ታገሏት እና አንተ እንደ ሀብት አለኝ ጉልበታ አለኝ እውቀት አለኝ ብለህ ሐቁን ዘለህ ሌላውን ደካማ ልታጠቃ አንፈቅድልህም ብላችሁ ከሐቅ ጎን በማበር ሌሎቹን ደካሞቹን እንዳይደፈጠጡ ጉልበተኞቹ አቅቧቸው ይላል አላህ ሱብሃነሁ ወተዓላ። እስተመጨ ድረስ ነው ምታገሏቸው? ሀታ ተፊያ ኢላ አምሪላህ በስተተላይ ያለው ጉልበተኛ ነህ ባው ቡዲን ወደ አላህ ፈቃድ እስከሚመለስና ሐቅን እስከሚያከብር ድረስ እናንተ ተባብራችሁ ከደካሞቹ ሐቅ ካላቸው ጋር ቆሙ ይለና ፈኢንፋት ፈአስሊሁ በይነሁማ ይህቻ አመፀኛና ጉልበተኛ የሆነችው ቡዲን ማናለብኝ ብላ በመተነሳበት ጊዜ እናንተ ደግሞ አይ ሁላችንም እኛ ከሐቅ ጋር ነን አንተ አደብት ገዛ ይሻላል ስትሉት አውቆ እንደገና ወደ ሐቁ የመመለስ አዝማሚያ ካሳየ ይላል ፈአስሊሁ በይነሁማ ቢልዓድል ያኔ ሁለቱም ወንድሞቻችሁ ናቸውና በፍትህ አስማሟቸው። ያው በመሐላ ሰጥቶን ነበር አሁን ኒም ትንሸቶች የሀገራችን ችግር ምን ደረጃ ላይ እንዳለ ሁላችሁም የምታውቁትና የምታውቁት ነው። ይሄን ነገር ደግሞ በብቃት ለመወጣት የሁላችንም ጥንቃቄና ትጋት ርብርቦሽ መግባባት ይጠይቃል እንጂ ትንሽም ቢሆን አንድነታችንን የሚያሻክር ነገር ሊመጣ አይገባውም ነው። ስለዚህ ማንንም ይሁን ማን ለወደፊት የዛ አይነት ስተቶች በማንኛውም ማቅጣጫ መምጣት ሁላችንንም የሚጎዳ መሆኑን ተገንዝበን በቅልቦና ከራሳችን ስሜትና ፍላጎት ይልቁንስ የዲኑና የኡማው ጉዳይ ቅድሚያ ሊሰጠው ይገባል። እኔ የሌ እንደ ሌሎቹ አባል ነኝ እንጂ ብቻኛ ባለቤት አይደለሁም የሚል ስሜት ሊኖረንና ሁላችንም በትህትና ለከባብረንና ተመካክረን የሚበጀውን ነገር ለመስራት ራሳቸውን ማዘጋጀት ግድለናል ነው። እና በዚህ መልክ እንድትረዱን ነው እኛ የምንፈልገው ማለት ነው። ሁሉም የሚችለውን ተበረከተ ቅንነት ካለ ከተመካከር በእኛ አቅም አይደለም አላህ ራሱ ጥሩ ስንሆን ንጹህ ስንሆን አላህ ያሳካዋል። ኢንተንሱሩላህ የንሱርኩም ወይተብት አቅዳመኩም እንዳለው ጌታ ሚረዳን ሚደግፈን እኛ እሱ በሚወደውና በሚፈቅደው መንገድ ስንሄድና ቀናኢነት ስናሳይ ነው ለማለት ነው በጥቅል የፈለኩት ማለት ነው። ስለዚህ በዚህ መሰረት ሌሎችም ወንድሞች ሊጨምሩበት ስለሚችሉ እኔ ብዙ አልጋፋችሁም። ሁላችንም ግን የቃላት መደርደሩ ሳይሆን ሁላችንም ተልባችን ነገ በታሪክም ተወቃሽ ላለመሆን በአላህም ፊት ላለመጠየቅ በተቻለ መጠን ይህን ችግሩን ያለው ችግር አላነሰንም ሌላ ችግር እንዲመጣ አያስፈልገንም እና ችግሩን ለመፍታት አካል መሆን አለብን እንጂ ችግር ለማስፋት አስተዋጽኦ ማድረግ አይጠበቅብንም ከሁላችንም እና አላህ ሁሉንም ቀናውን መንገድ ይምራው አላህ ኸይሩን ይወፍቀንና የሸያጢኖችን ያርቅልን እያልኩኝ እዚህ ላይ ለማጠቃለል ፈልጋለሁ። ወሰለላሁ ወሰለም አለ ነብይ ወላልከ ورحمة الله وبركاته بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين أشهد أن لا إله إلا الله ولي الصالحين وأشهد أن سيدنا وحبيبنا محمدا عبده ورسوله بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده
حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. يتكبراتشو ينترفيز أبالات ترية تدرق الله تشوفهم قدا علماء وشاتشين أبات وشاتشينهم عندزيهم لجوة شاتشين بأي الله تشبتونا تشوين فروغرام يمسموه اللو እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? እንዴት አረፈዳችሁ እንላለን። እኔ እንኳን ሼህ ከተናገሩት ብዙም የምጨምረው ነገር የለኝም። جزاه الله خيرا اجاد وافاد السلام عليكم ورحمة الله وبركاته. درس كبتن علاقة من ملس على اللي هو دوان نوع نت به يسمى كونست يعند عند الناس يقول يسمى لي يسمى الشا يتسمى كون كتنا قرود بزوم أتمر على الفلد قم جن كتش على هو الجزي عندنا قرب تنسى قطر يعلف قدمون يدرون ميان السنة جزي أتشنن يوسترنا على عندكم نجر كم من وتعيلك ወደ ወሳኝ ነጥቦቹ በተለይ ሰሞኑን ወደ ተነሱት ነገሮች መመለስ ያስፈልጋል። እኛ ድሮም ስጋታችን ምናልባት በእንደዚህ አንቀዳዳ ተከፍቶ ማከላችን የነበረው አንድነት የነበረው መተባበር የነበረው መግባባት ችግር ይፈጠርና አለመተማመን እንዳይመጣ ብለን ነበር። አሁንም ብዙ ተከሰተ ማለት አይቻልም። ወንድሞቻችን ሲሄዱም ሲመለሱም ለ ጓደኞቻቸው ይበዚህ ጉዳይ ላይ ያሰቡ ላሉ ሰዎች አለመንገራቸው የራሳቸው አሳማኝ ምክንያት ሊኖራቸው ይችላል። እኛ ግን እስካሁን ምክንያታቸውን ያለማወቃችን ይሄ ነገር አሳማኝ ነገር አምጥተው እስከሚያሳምኑን ድረስ ለምን አልነግርም የሚል ጥያቄ አይቀርም። ሁሉም ማንሳቱ አይቀሬ ነው። አሁን እያሳሰበን የመጣው ነገር ምንድነው? በመሐከላቸው አለመግባባታቸው ነው። በመሐከላቸው በድሮች ወይም የበድርነን ብሎ ተደራጅቶ የኢትዮጵያ ሙስሊም የሆነ ነገር አስተዋጽኦ ያደርግ ነበር ብለን እየጠበቅነው ያለው ድርጅት ላይ ኺላፍ መፈጠሩ በጣም ያሳስበ ይመጣል። እንደኔ ነው መነግራችሁ። እናንተ እንዴት እንዳያችሁት አላውቅም። እኔ በጣም አሳስበኝ። ከተቻለ ሊያስታርቅ ነው፣ ካልተቻለ ተመልሶ መጥቶ ቤቱ ሊገባ እንጂ መሐከል ላይ እንደገና ለኡማው መከፋፈል ምክንያት ሊፈጠርበት አይገባም። በፍጹም በዚህ ጉዳይ ላይ የተነሳ ያለው ነገር ትንሽ ፍርሃት ማስያዝ ያስፈልጋል ብለን እናስባለን። ምናልባት በበድር ጉዳይ ላይ የተነሳው ከሌላ ነገር ጋር ተያይዞ ከሆነ የራሱ ውስጡን የሚያቁት ነገር ካለ ለምንድን ነው ሚዲያ ላይ ይሄን ያህል ስብርሱ መዝራጣትና እንደገና ለሙስሊሞቹ የበለጠ ሞራል መንኪያ የሚሆን አጀንዳ የሚከፈተው? የበድር ባለ ስልጣኖች እንዲወርዱ ከተፈለገ የበድር ስራ አስፈጻሚ ኮሚቴ፣ የበድር ቦርድ፣ የበድር አባላት ተሰባስቦ ማድረግ ነው። ያ ካልሆነ በስተቀር ግን ወደ ትልቁ ማህበረሰብ አሁን የኢትዮጵያ ሙስሊም አይደለም የዓለም ሙስሊም ለዚህ ጉዳይ ምን መፍትሄ ይሰጥ ይሆን ብሎ እየጠበቀ ባለበት ይሄን አይነት ክርክር አምጥቶ ውጅንብር ውስጥ መግባቱ ምናልባትም ያዝነውን አጀንዳችንን እንዳያስረሳን ዋናውን ዓላማ እንዳያስተን ፈራለሁ። ስለዚህ ወንድሞቻችን በድር ላይ ያላችሁ ወንድሞቻችን ጀዛኩሙላህ ኸይር፣ ሽምግልናም የተሳተፋችሁም ሆነ ያልተሳተፋችሁ በአንድ ላይ ቁጭ ብላችሁ ችግራችሁን ቁጭ ብላችሁ ተወያይታችሁ መፍታት ትችላላችሁ።
የፈለጋችሁትን የተስማማችሁበትን ባለስልጣን አስቀምጣችሁ እንደነበራችሁ መስራት የምትችሉትን የምትሰሩ ልትሰሩ የማትችሉትን ደግሞ አብራችሁ ከኡማው ጋር አብራችሁ እንድትጨነቁ ነው ጥሪ የምናደርገው። የኢትዮጵያ ሙስሊምን ጉዳይ በተመለከተ የበድር ብቻ አይደለም የማንም አይደለም የኢትዮጵያ ሙስሊምን ጉዳይ እንዲህ ረገጥ አድርጎ ሸፋፍኖ ገለልተኛ ሁን የተደራድሬ ምናምን አልፋለሁ የሚባል ነገር አያዋጣም። ኢትዮጵያ በኢትዮጵያ ሙስሊሞች ጉዳይ ሙስሊሞች ሊኖረን የሚገባ አንድና አንድ ነው። አሁን ያለው የኢትዮጵያ ሙስሊም ጉዳይ ሁላችንም ተባብረን ዳር ላይ ማድረስ አለብን። ዳር ሁኜ ከመለከታለሁ የሚል ገለልተኛ ነኝ ይሄ ጉዳይ መለከተኝም የሚል እኔ ሰው ጋር አይደለም አላህ ዘንድ ያለው ጥያቄ በጣም ከባድ ነው። ለማን ነው ሙስሊሙን ጥለን እኛ ዳር ላይ ምን ሆነው ከምንድን ነው የምንገለለው? አሁን የኢትዮጵያ ሙስሊም ያለበት ፈተና አማራጭ የሚሰጥ ላይ አይደለም ያለው። ስለዚህ እንዲህ ያሉትን ነገሮች ማይቀለድባቸው ልንቀልድ እኛ በድር ብትሽዋሽዋሙ ባትሽዋሽዋሙ ምንም ደንታ የለንም። እንዴ በድር አይደለም እስልምና ጉዳዮች ኢትዮጵያ ውስጥ እንኳን 30 ሚሊዮን ሙስሊም 40 ሚሊዮን ሙስሊም ይወክላል ያለውን ድርጅት አይደል እንዴ አይሆንም ብለን እየተከራከርን ያለው? ለዲኑ ማትበጅነህና ስንልኮ በዒድ ሙስሊሙ እኮ ተሰብስቦ ወስዶ ቀብሮ የተመለሰው ያንን ድርጅት እኮ ነው መንግስት እየደገፈው ያለው ብዙ ነገሮችን እየሰራ እየበጠበጠ ያለውን ድርጅት ማንንም ሳይፈራ ነፍሰ ጡሮች ናቸው እኮ ኢትዮጵያ እስልምና ጉዳዮች የሚባል ነገር የለም ቀብረናል ብለው የተመለሱ በዒዳቸው። ታዲያ በድርም ቢሆን የሌላ መሳሪያ መሆን የለበትም። እኛ መሳ ቀድመም ሲሉ እንደነገሩን ሽምግልና ላይ ሲሄዱ ብዙ አነጋግሬያቸዋለሁ። አንድ ሁለቶችን እኔ ሁላቸውም የነበራቸው አሁን የደረሱበትን ባናቅም ጥሩ ነገር ተመኝተው ነው የሄዱት። ምኞት የተመኘው ሁሉ ሰው ጥሩ ባያገኝም ሲነሱ ጥሩ ነው እናቃልላለን፣ ቢያንስ የሆነ ነገር ልንፈታ እንችላለን፣ ልናግባባ እንችላለን፣ ለሽምግልና ልናማርጥ እንችላለን፣ የተለያዩ ነገሮች ነበሩ። እኛ ግን ስለምናቅ አትሰቡት ይህንን እኛን ለምን አታምኑም? ላ ዩልደቁል ሙእሚኑ ምን ጁሕሪን መረተይን። እነዚህ ሰዎች እርቅ አይደለም የሚፈልጉት፣ ደግሞ የእርቁ ዘመን አልፏል። ከደበደቡ ከገረፉ ካሰሩ በኋላ ነው ወይ ሽምግልና የሚባለው? ማን ነው ሽምግልናውን የፈለገው? ሽምግልና መቼም ወይ እኔ በግሌ ሬን የፈልጌ ነው ወይ ደግሞ ተበዳይ ወገን ሸምግሉልኝ ብሎ ነው ወይ በዳይ ወገን እንዲህ ብሎ ነው ብሎ ግልጽ ብሎ ቢገባ ጥሩ ነበረ ብለን ነበረ። ለማንኛውም ወንድሞቻችን የራሳቸው ኢጅቲሃድ ነው፣ ወንድሞቻችን ናቸው። ሂደው ሀሳባቸውን አቅርበው መጥተዋል። ተሳክቶላቸው ያሰቡት ሆኖላቸው ከሆነ ምሰየ። እኛ ግን ያየነው ነገር አንድም ነገር አላየንም። እንዲያውም ያየነው ከዚያ የባሰ ነው። አሁን እየባሰ ነው የመጣው። ትናንት ወዲያ የተሰራ ያለውን ነገር ስንሰማ በጣም የሚያሳፍር ነገሮች ናቸው እየተሰሩ ያሉ። ስለዚህ ወንድሞቻችን ባካችሁ ነገ ወዲያ ትዝብት ላይ እንዳንሆን ትዝብት ላይ ከመውደቃችን በፊት ቆም ብለን እንሰበው። በስበራሳችን ስንናከስ አንዱ አንዱን በማባላት ሊጠቀሙ የሚችሉ ሰዎች ካሉ ለነገሩ የፈለገው አጋጣሚ ይጠቀማለሁ ቢል በኢትዮጵያ ሙስሊም አጀንዳ ላይ ከዚህ በኋላ የሚጠቀም የለም ከመፍታት በስተቀር። የሚጠቀም ካለ ተጠቅሟል እስካሁን ድረስ፣ ከዚህ በኋላ ግን አብቅቶበታል፣ አይጠቅምም። የኢትዮጵያ ሙስሊም አሁን የነደደ እሳት ላይ ነው። እዚያ ጉዳይ ላይ እጅን አስገብቶ አቃጥላለሁ ብሎ የሚሮጥ ካለ ለራሱ ነው የሚነደው። መፈታት ያለበት ነገር አለ። መፈታት ና እሱ መንግስት ነኝ ብሎ የተቀመጠው ዳኛ ነን ብለው እዚያ እየፈረዱ ያሉ ሰዎች መፍትሄ ሊሰጡ ይችላሉ። ምን ብለው? ንጹህ ናችሁ፣ ምንም ችግር የለውም መስሎን ነበረ፣ በቃ ይቅርታ አድርጉልን ብለው ራሳቸው ሊፈቱ ይችላሉ። ያ ካላደረጉ ግን አይመስለኝም። እኔ በተለይ ያሁኑ እኔ እንደው በጣም እርግጠኛ አይደለሁም። ዛሬ በድሮቹ መጥተው መፍትሄ ቢነግሩኝ ደስ ይለኝ ነበረ። መጥተው ከሆነ በእነሱ ቅድሚያ ቢሰጥ ጥሩ ነበረ ብዬ አስባለሁ። የኢትዮጵያ እስልምና ጉዳዮች ነኝ ብለው የተቀመጡትን እነዚህ ወሮበላዎችን እንደ ኢትዮጵያ እስልምና ጉዳዮች ሂደው አናግረዋቸው ከሆነ በጣም አዝናለሁኝ። በጣም ነው የማዝነው። ፊልሐቂቃ እኛ እያበርን እየሰከርን ያለ ነው። ከመንግስት ባለስልጣናትም የተወሰኑ በተለይ
የተወሰኑ የኢትዮጵያ ሙስሊሞች መሰረታዊ ታሪካዊ ጠላቶች አሉ። በግላችንም ቢሆን የምንጠላቸው ሀታ ችግሩ ቢፈታ እንኳን እነዚህ ሰዎች ለፍርድ ካልቀረቡ የኢትዮጵያ ሙስሊም ቁስል የማይድንለት ጠላት አሉት። የኢትዮጵያ እስልምና ጉዳዮች ተብለው አሁን ተመርጠውም የኢትዮጵያን ሙስሊም እያሳደዱ እያሳሰሩ ያሉትም ባለስልጣናት እነዚህን ሰዎችም ወዳጅ አርጎ መያዝ የኢትዮጵያን ሙስሊም መናቅ ነው የሚሆነው እና እዚህ ላይም ጥንቃቄ መደረግ ያለበት ይመስለኛል። እኔ ዛሬ በዝም ብለን ወንድሞቻችን ያሉበትን ነገር ሳናውቅ ብዙ ከምናወራ ከነሱ በኩል የመጡትን በተለይ መሀል ላይ ኺላፍ ተፈጥሮ ደግሞ አሁን ሜዲያ ላይ የወጡ ሲወራከቡ ያየናቸውን ወንድሞቻችንን አንዳንድ ነገር ቢሉንና እዚያ ላይ ትንሽ መንገዱን አስይዘን ለዛሬ እዚሁ ብንጨርስ በጣም ደስ ይለኛል። በትግሉ ጉዳይ በእንቅስቃሴው ጉዳይ ያለውን ነገር አብረን እናወራዋለን። እየተወራ ነው ያለው እየተሰራ ነው ያለው ወኢንሻአላህ النصر قريب يا الله سبحانه وتعالى دل بيت بكل دم يمتع بانناوكم قرب مهونو يتعيين يالو ملكتو تيمتون يالو النزي ملكتو تين بشكر مكبلنا متأبك عصر لقال عليس الصبح بكريم عمت ولت عمت عصر عمت هاي عمت قرب كونو بإسلام تاريخ است إيه إسلام من لوكو نوح عليه السلام زت عمتو وهم سامت يستمعرو بتنا ከዚያ በኋላ ኢረቢ ኢኒ መግሉቡን ፈንተሲር ብለው ዱዓ አድርገው ድላቸውን የተቀበሉበት ታሪክ ላይ ነው እኮ የምንለው። በእስላም ታሪክ ውስጥ ይህን ያህል የሚያቻኩል ነገር እኮ አይደለም። የሚሞተው ለጀነት የሚኖረው ለጽናት የተጋበዝን እኮ ነን። ስለዚህ እያንዳንዳችን መሀል ላይ እንቅፋት ሊሆኑ የሚችሉ ሊያደናቅፉ የሚችሉ ሾሆችን ማስወገድ ነው የፈለግነው። ዛሬ ምንም ዓላማ የለንም። የበድር ወንድሞቻችን ለሽምግልና በመሄዳቸው ጠላቶቻችን አይደሉም ሊታወቅ የሚገባው። ያጠፉት ጥፋት ካላቸውም እነሱ ወንድሞቻችን ናቸው ታረሙን ላለን። እኛ እኮ እንደ መጅሊስ አናያቸውም እነሱን እኮ። እነሱ እኮ ይመካከራሉ እኛ ጋር ይሰሙናል። መጀመሪያ የተሞኙት የመሰላቸው እንደው እዚህ አካባቢ ያሉት አንዳንዶቹ ምንም ችግር የለም እናንተኑ እንጂ ሁሉ ነገር ይስተካከላል ብለዋቸው ይሆናል። ያንን ይዘው ሂደው ነው የተሞኙት። አሁን ግን አይተው መጥተዋል። ወላ ዩነቢውከ ሚስሉ ኸቢር እንደውም አይተዋል ያላቸውን አቋምና ምናልባትም ከኛ የበለጠ አረው ተክነው ይሆናል የተመለሱት። ስለዚህ እነሱ ጋር ቁጭ ብሎ መነጋገር ያስፈልጋል። ምንድን ነው ማዕከላቸው የተፈጠረው ችግር? ደግሞ ወንድማማቾች ናቸው፣ አብረው የሰሩ አብረው የኖሩ እኛ የምናውቃቸው አብረው ለስንት ዓመት ለዚህ እስላም ብዙ መስዋዕት የከፈሉ እንደሆኑ ነው የምናውቀው። እነሱ ቁጭ ነው ስልጣን ማውረድና መቀየር መገማገም መለዋወጥ መሻሻም ፈልገው ከሆነም ሐታ ንባርከ ለሁም ወንድዑ ለሁም ኡማውን እንዳይከፋፍሉብን አደረለ ማለት ነው። በመሐከላችን የነሱም ተወካይ ካሉ በእነሱም ላይ ትንሽ ሮሮ ያሰሙ ያሉ ሰዎችም ካሉ እነሱ ቢነግሩንና እሷን ወደ ስርዓት ማያስያዝ ብንሞክር ደስ ይለኛል። ሸሆቹም ከመተኛታቸው ጀዛኩሙላህ ኸይር ሰላም አለይኩም ወራህመቱላሂ ወበረካቱ። የቁጥ ያቀም እንዲያመች የበድር ተወካይ የመጣ ካለ ምልክት ያሳየኝ ወይም ጁን ያብጣልኝ። የበድር ተወካዮች ምክንያቱም እኔ የሚመለከታቸውን አመራር አካላት በቴሌፎን አናግሬያለሁ ወስነን እናሳውቃለን ነው ያሉኝ። የቴሌፎን የሚሆን የኢሜይል መልስ አላገኘሁም። ኤኒታይም ግን መጥተው ሊሳተፉ ይችላሉ። ምን እያደረግን እንደሆነ ያው ሁላችሁም እየተረዳችሁ ነው። ይህ ነገር ስብሰባው በአንድ ወንድማችን እየተጻፈ ነው። እኛ ኦፊሻሊ እስካልመጣልኝም ድረስ ደግሞ ማንንም አላስተናግድም። ያው በተነገረኝ መሰረት ከነሱ እስካልሆነ ድረስ ማለት ነው። ስለዚህ በስጊድ ኢማምና ኸጢብ ናቸው። በአሁኑ ሰዓት ግን ያው እኛ ያለንበት አካባቢ ነው የሚገኙት። ካለው ያው ያለው የጊዜው ችግር ነው ያባረራቸው። የችግሩ ሰለባ ናቸው። አይ መርሐባ። እንደሱ ከሆነ ምን ኢነል ሐምደ ሊላህ ነህመዱሁ ወነስተዒኑሁ ወነስተግፊሩሁ ወነስተህዲህ ونعوذ بالله من شرور انفسنا ومن سيئات اعمالنا من يهده الله فلا مضل له ومن يضلل فلا هادي له
وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدًا عبد الله ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه إلى بلوال سبال يمكرو تبلو يو مكرال يمكرو نتيتكين أسرد تهم بيهون ربطة مدستنوش نبر يعني نمبال ما درقات شيء مثلنا لهون عند انتنو يسنسما بحقيقة تلاتوش تساك كالات شو نيال نبزو وچاتين تلاتوش مسلمو هون بكا باندنت የውጭም የግቢውም እጅና ጓንት ሆኖ እየታገለና እየረፋ ባለበት ወቅት እንደገና እነዚህ ሰዎች ሄደው እንትን በማለታቸው አሁን በተለያዩ መድረኮች ላይ እንካ ሰላም ተጀምሯል። ይሄን ነገር ስናይ ሱብሃንአላህ በጣም ነው እኛ በጣም ነው ቅሬታ የተሰማን ማለት ነው። ምንም ጉዳት የማያመጣ ቢሆንም شاذ لا حكم للنادر عندما يبالو أمه عندنا أباه نوزي عنده نو يتاقى لنا يالو إذا ما كاكل أستاذة چين عندما تقصد بكتاين قلل تنيا هنية يراسين خايد هيدا اللو هي ميل آكال كالة تراش لياسكاد أي چلم مياسكاد أي رلم جن ماسكد هونو اياله نزا كاروش مالتنو ماسكدو منجد امياسكد مسرواچو انتن بميلو غزي ممكرنا نسون ود مسمر مملس ياندانداچين حلافنت علبن مسلموچ ابا اندنت يتعززن سكون درس اندم تگنتاي اكل نور ايگباوم ስለዚህ እንድመለሱ ጥረቱ ይደረጋል እንጂ በእንካ ሰላም ተይውና እንደዚሁም ደግሞ በቃል መወራወር ኡማው የተደረጣጠለ ወይንም የተከፋፈለ እንዲመስል ማድረጉ ብዙም ጥሩ ያልሆነ ነገር ነው። የሚደገፍ ነገር አይደለም። በብቸኝነት እንጓዛለን ካሉ ተጎጆቹ እነሱ ይሆናሉ ብለን ነው እኛ የምናስበው። ምክንያቱም አይት አመጣ አመጣ ጅራቷ ሲከር ዝጥ የሚባል ነገር አለ። አሁን የኢትዮጵያ ሙስሊም ጥሮ ጥሮ ጫፍ ላይ እየደረሰ ባለበት ወቅት የምንኮላሽበትና ወይንም የሚበላሽበት ነገር ይኖራል ብለን በአላህ Subhanahu Wa Ta'ala ፍቃድ በሱ ባለንም ተስፋ እንኮላሽሻል የሚል ምንም አይነት ፍርሃትና ስጋት የለንም። ወላሂ ከባድ የሆነን ስቃይ እየተጎነጩ ትግሉ ዳር እንዲደርስ ራሳቸውን የሰው ወንድሞቻችንን አላሁ ስብሓነሁ ወተዓላ የዛአቸውን በጀነተል ፊርደውስ እንዳደርግላቸው አሁንም ደግሞ ፈረጃቸውን ቅርብ አድርጎ ነስሩን በአይናቸው እንዳሳያቸው ትልቅ ምኞትና እንደዚሁም ትልቅ ተስፋ ነው ያለን። አላህ እንደሚያሳየንም አንጠራጠርም ኢንሻአላህ። ስለዚህ ነዚህ በአገር ውስጥ እንደዛ አይነት የሚታገሉ ወንድሞች ይያሉ ከውጭም ደግሞ የወንድሞቹ ህመም እመኔ ነው ብሎ የሚታመመና እንቅልፍ አጥቶ የሚያድር ብዙ ወንድም ይያለ ዝመካከል ችግሩ ያልገባቸው መስለው ለብዙ ወራት ወይንም ለብዙ አመት በአመት በሚቆጠር ጊዜ ዝም ብለው ቆይተው አሁን እንደገና ደግሞ ተነቃችሁ ሰየው ተብለው ሄደው ሲያበቁ እንደገና ኡማውን የሚከፋፍል ነገር የሚሰሩ ካሉ በሐቂቃ ትልቅ ስህተት መሆኑን ሊገነዘቡት ይገባል። አሁን ያለ የሌለ አቅማችንን ከሙስሊሙ ጎን አድርገን ስናበቃ የምንታገልበት ጊዜ እንጂ በሌላ ነገር የምንነታረክበት
ወይንም ሌሎች አስተያየቶችና አመለካከቶችን የምንደረድርበት ወቅት አይደለም። ወይንም ደግሞ የራሳችን ጥቅም የሚያሳስበንና እንዴት አድርገን ነው በቃ መጠቀም እንችለው ይላል በሙስሊሙ አእምሮና እንደዚሁም ትግል ላይ ልንጫወትበት የሚያስችል ነገር አይኖርም። ይሄንን ግንዛቤ ውስጥ በማስገባት ወንድሞቻችን ወደ ኡማው ሊመለሱ ይገባል። የኡማው ህመም ሊሰማቸው ይገባል። የኡማው ሰቆቃ ሊታያቸው ይገባል። ምናልባትም አልሰሙ እንደሆነ እንጂ በአገር ላይ ያለውን ሁኔታ የሚያውቅ ሰው በአገር ላይ ያለውን ተጨባጭ ሁኔታ የሚያውቅ ሰው እኔ ራሴን ገለልተኛ ነኝ እንደ ገለልተኛ ሁኜ በቃ ሰዎችን አደራድራለሁ ብሎ እንትን ማለት የሚያሳፍር ነው የሚመስለኝ። እዛው ሆነን ችግሩ ምን ነው ደርሶብን ቢሆን እያሉ ብዙ የሚመኙ ወንድሞች ባሉበት ጊዜ እኛን አይመለከተንምና ከዳር ስለሆን ከዛም አይደለን ከዚህም አይደለን እናደራድር የሚል አይነት ከሆነ በጣም የሚያሳፍር ነው። ይሄ አይነት መታሰብ የለበትም ብዬ ነው የማስበው። እና ምንድነው የሙስሊሙን አንድነት በተመለከተ ሁሉም አትኩረት ሰጥቶ እየተንቀሳቀሰበት ያለበት ወቅት ነው። አሁን ምናልባት የወንድሞቻችንን ሁኔታ አሁንም ይጣራ ነው አሁንም ይጣራ። ኡስታዝ እንዳሉት ደግሞ ኡስታዝ ሼክ መሐመድ ዘይን እንዳሉት የነሱንም ሁኔታ ያወቀ አካል ካለ ወይንም እነሱን ወክሎም የመጣ አካል ካለ ሁኔታውን አሁን ቢገልጽልንና ከዛ በኋላ ነገሩ ቢቋጭ በዛሬው ዕለት በጣም አስፈልጊ ነው ብዬ ነው ማምነው። ለምን ቢባል ስንት ስራ ያያለብንና ብዙ ምናወራው ነገር ይያለ ስለነሱ ስራ መፍታቱ ራሱ በጣም ከባድ ነገር ነው። ብዙ ስራ ይተበቅብናል ብዬ ነው የማስበው። ያንን ስራ ወደ ጎን ትቶ እንደገና ለአንድ እንትን ራሱ መስራት እየተተበቀበት ስራ በማስፈታት መልኩ ሆኖ ለቀረበ አካል ጊዜ መፍጀት የለብንም። ዛሬውኑ ይለቅ ወይንም ዛሬውኑ ይጨረስ የሚለውን ነገር ነው እንትን ምለው። በሐቂቃ አሁን የትግሉ ጉዳይ በጣም ይበልጥ ከስከዛሬው ይበልጥ ቆራጥነት የሚያስፈልገው የሆነ ነው ያለው። ሰሞኑን መቼም ያው ከእንትን የራቃችሁ አይደላችሁም። እስከ ሰኔ 30 ድረስ ማለቅ አለበት እያሉ የሚሽከረከሩ አካሎች እንዳሉ ብዙ ነገሮች እየተቀነባበሩ እንደሆነ ሁላችሁም የምትሰሙት የምታዩት ሁኔታ ነው ያለው። ስለዚህ ለዛ ነገር እኛም ጥቃችንን ጠበቅ አድርገን በቆራጥነት መጋፈጥ ሲገባን እንደገና እነዛን እኛን ለማጥቃት የተነሱትን አካሎች በሚያስደስት መልኩ እኛ እርስ በርሳችን የምንነታረክበት ጊዜ ሊኖረን ቦታም ሊኖረን አጀንዳም ሊኖረን አይገባም። አንድ ሆኗል ሙስሊሙ አሁን ምን ይባላል ምንድነው ከአንድ ቤት ውስጥ አንድ ሳር ቢመዘዝ አይጎዳም እንደሚባለው የተመዘዘው ሳር ተሰባብሮ ራሱ ይወድቃል ሊጎዳል እንጂ ቤቱ በዛ ባንዱ ሳር መመዘዝ ምክንያት ቤቱ ሊፈርስ አይችልም። የኢትዮጵያ ሙስሊም ልክ እንዳንድ ቤት ሆኖ ነው በአሁኑ ወቅት እየተንቀሳቀሰ ያለው ማለት ነው። ስለዚህ ወንድሞቻችን ኢንሻአላህ ከዚህም የሚደረገው ትግል ነው እዛ ትልቅ ሞራል እየሆነ ትልቅ ድጋፍ እየሆነ ትልቅ ስንቅ እየሆነ ያለው ለወንድሞቻችን። በዚሁ በሚናደርገው እንቅስቃሴ ላይ ይበልጥ አርኪ በሆነ መልኩ እንቅስቃሴያችንን መቀጠል መቻል አለብን። የበድሩ ጉዳይ ዛሬው ማለቅ አለበት። እነሱም ትልቅ ድርጅት ነን የሚለውን ነው ፊትም
እንትን ሲሉን የነበረው እኛም ትልቅ ድርጅት ነው ለሙስሊሙ አለይታ ነው ይላል ነበር ባገራችን ስናስብ የነበረው ነገር ግን እዛ ሆኖ ገና ከ አህባሹ ስልጣና የሐረሩ ስልጣና እንትን ሲል ጀምረን እንዴት ነው በቃ የበድር ድርጅት በቃ ዝም አለ ወይ ምን ያደረገ ነው የሚለውን ያነሳን ነበርኛ ባገር ውስጥ ሆነን ማለት ነው በቃ አሁን ነው እኮ መንከሳከስ ያለበት ይሄ ነገር አይበጅም ብሎ እንግዲህ ነገር ወደ ሌላ ቦታ ከመሄዱ በፊትና ሌላ ፍጥጫ ውስጥ ከመገባቱ በፊት አሁን እኮ መምጣት ነበርባቸው አሁን መንግስት ማነጋገር አለባቸው እየተባለ ሲባል የነበረው ገና የአህባሽ ስልጣና ጅምር ሲደረግ ነው በቃ ስልጣናውም አልፎ ሙስሊሙም እንደማይቀበለው በተለያየ መልኩ በሰደቃ ፕሮግራም በሰደቃና ባንድነት ፕሮግራም ሲገልጽ ቆይቶ ተቃውሞውን በየአደባባዩ እንትን ሲል ቆይቶ ብዙ አካሎች ጎድለው ብዙ ነፍሶች ጠፍተው ብዙ ወንድሞች ታስረው የተለያዩ ሰዎችም ተሰደው ሁሉ ነገር ካበቃ በኋላ አሁን መነሳታቸው እኛ ብዙም ያስደሰተን ነገር ካለመኖሩ ጋር አሁንም ደግሞ በምን ሁኔታ ላይ እንዳሉ ኡማውን ሊያሳውቁት ይገባል በቃ ሊያሳውቁት ይገባል መፍትሄም ዛሬውኑ ሊያገኝ ይገባዋል ነው ምለው والله ساعات مفجت نوم يهونو نغرون تناغرو جرسو تالو استاذو تشاكين جزاكم الله خيرا با مستنقدو اتشوف وينم با لمدركو بمقابضات اتشوف الله سبحانه وتعالى يكبر اتشوف الله يودد اتشوف با مسلم ونصر كلا اتشنم يمن الدست يمن ركا الله يادرقن بكر يوغي جزيا الله دلون يستن يالكن ازراكم اللهن نغرقن زاري يابقا يميرون اهونم بقوقوت اندمن كتابتلنو بارك الله فيكم والسلام عليكم ورحمة الله وبركاته مايك فريد